የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች የድንግል ማርያም የአስራት ስጦታዎች በመላው ዓለም የምትገኙ የዚህ የኢትዮ ዘማርያም የዩቲዩብ ገጽ ተከታታዮች ሁላችሁ እንደምን ሰንብታችኋል? እንደምን ከርባችኋል? ይሄንን ቀን ይሰጠን ይሄንን ሰዓት ይሰጠን እግዚአብሔር አምላክ ስሙ ከዘላለም እስከ ዘላለም ብሩክ ይሁን። ወገኖቼ አንድም ደቂቃም ይሁን ሰከንድ ከእግዚአብሔር ነውና በሰጠን ነገር እግዚአብሔርን እናመሰግነዋለን። ክብሯን አድማጮች ባለፈው ወቅት የሰራሁትን ቪዲዮ ተመልክታችሁ እንደተማራችሁና መልእክት እንዳገኛችሁ ተስፋ አደርጋለሁ። ዛሬ በድጋሚ እንደገና የዛን ክፍል 2 ማለት ነው የንግግር ጉልበት በሚል የተነጋገርንበትን ሐሳብ ሁለተኛውን ክፍል ዛሬ እንመለከታለን። የንግግር ጉልበት ሐሳብ የምናነሳው በንዑስ ርዕስ ሐሳብ ነው። ይኸውም የጦርነት መነሻው ከየት ነው በሚል ሐዋርያው ያዕቆብ የጻፈውን በታላቁ መጽሐፍ በቅዱስ መጽሐፍ ላይ የተጻፈውን ታላቅ ቃል በማንሳት ይሆናል። ሁሉን እንዲፈቅድልን እንዲያከናውንልን አጋንንትን እንዲያርቅልን የምንሰማውን ከልባችን ጋር እንዲያደርግልን የእግዚአብሔርን ስም በክብር እንጠራለን በክብር እናነሳለን። በስመ አብ እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምስጋና ለሥላሴ ይሁን። ያዕቆብ በመልእክቱ ምዕራፍ 4 ቁጥር 1 ላይ በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ ይልና ተክለል ባለ ሐሳብ ምን ብሎ ይናገራል? ከብልቶቻችሁ አይደለም ምን ይላል ይናገራል? የተከበራችሁ የእግዚአብሔር ቤተሰቦች ከብልቶቻችሁ ይላል ሲናገር ሰውነታችን የብዙ ብልቶች ውጤት ነው። ግራችንን سنመለከት እጃችንን سنመለከት ጆሮአችንን አይናችንን አፋችንን ምላሳችንን በውስጥ ያሉ ደግሞ የስሜት ዋሳቶቻችን እንደ ቤተክርስቲያን ትምርት 10 የስሜት ዋሳት አሉ። በሳይንሱ የተነገረን የውጭውን 5 ነው። ደግሞ በቤተክርስቲያን ትምህርት ደግሞ سنመለከት የውስጥ ጆሮ እንዳለ ሁሉ የውስጥ ጆሮ አለ። የውጭ ምላስ እንዳለ ሁሉ የውስጥ ምላስ አለ። የውስጥ አፍንጫ እንደሚታይ ሁሉ የውስጥም አፍንጫ አለ። በእያንዳንዱ ላይ የስሜት ዋሳት አለ። እና ጦርነቱ የሚነሳው ከብልቶቻችሁ አይደለም ምን ይያለ ይናገራል? ወገኖቼ ዛሬ በህይወታችን በቤታችን በኑሯችን በአገራችንና በአለማችን የሚነሱ የጦር ምክንያቶች የጠብ ምክንያቶች ከየትም አይደለም። ከሰማይ አይደለም የሚዘንበው ከመሬት አይደለም የሚፈልቀው። እያንዳንዱ ጠብና ጦርነት የሚነሳው ከእያንዳንዱ ሰውነት ብልቶች ነው። ከብልቶቻችን ላይ የሚነሱ ራሳቸውን የቻሉ ኃይለኛ ጦርነቶች እንዳሉ መጽሐፍ ቅዱስ ይነግረናል። ወገኖቼ የሰላም መነሻዋ የጦርነትም መቀስቀሻዋ ምክንያቷ አንደበታችን ነው፣ ንግግር ነው፣ ምላስ ነው። ስለዚህ በዚህ ምላሱ በዚህ ንግግሩ በዚህ አንደበቱ መበደልን እንዳይበድል ሰዎችን እንዳያስቀይም እግዚአብሔርን እንዳያሳዘን ራዩን እንዳያጠፋ መስራት ያለበትን እንዲሰራ መድረስ ያለበት ላይ እንዲደርስ በልቡ የሚፈልገው በልቡ የሚያምነው በልቡ የሚሻው ቅዱስ ዳዊት ምን አለ? በመዝሙር 140 ቁጥር 3 ላይ ሲናገር ምን አለ? አቤቱ ለአፌ ጠባቂ አኑርለታል ለአንደበቴም መዝጊያ ለአፌ ጠባቂ አኑርለት ለአንደበቴም መዝጊያ አኑርለት ብሎ ጠየቀ እግዚአብሔር። የሰው የቅርቡ ወዳጅ አንደበቱ ነው፣ የቅርቡም ጠላት ደግሞ አንደበቱ ነው። ስለዚህ ምን ብሎ ጠየቀ? አቤቱ ለአፌ ጠባቂ አኑርለት ለአንደበቴም መዝጊያ አኑራለ። ሰው የእግዚአብሔር እገዛ ካላገኘው በስተቀር የእግዚአብሔር መንፈስ ካልጎበኘው በስተቀር የሚናገረውን አያውቅም። ለመኖር ብቻ አይደለም፣ ለመብላት ለመጠጣት ለማደግ ብቻ አይደለም፣ ለመናገር የመለኮት እገዛ ያስፈልገናል። ወገኖቼ የእግዚአብሔር እገዛ ያስፈልገናል። ለዚህ ነው ዓለሙ የእግዚአብሔር ጸጋ የእግዚአብሔር ክብር የእግዚአብሔር እርዳታ እንደተለየው የምናቀው በየቦታው የምንሰማቸው ንግግሮች መራሮችና የሰውን አይምሮ የሚያፈርሱ ናቸው። ጦርነትን የሚያነሱ እንጂ ሰላምን የሚያመጡ አይደሉም። ሰላማዊ ንግግሮች ከሰው ልጆች አንደበት እየተሟጠጠ ያለቀበት ዘመን ቢኖር ይህ ዘመን ነው። በዚህ ሰዓት ላይ ወንድሜ አንተ ምን መሆን አለብን? እኔ ምን መሆን አለብን? እግዚአብሔርን እናውቃለን የምንል ሰዎች ምን መሆን አለብን? ለዚህ ነው እግዚአብሔር በቃሉ አስቀድሞ የነገረን። አያችሁ ንጉስም ይሁን ወታደር ካህንም ይሁን ምእመን ይሄንን ቃል ሊናገረው ይገባል። ምን የሚለውን ቃል? አከናውንልኝ የሚለውን ቃል። ጠባቂ አኑርልኝ ማለት ምክንያቱም የልብ መዘጋጀት ከሰው ነው።
የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። ከፊቱም የለም ከኋላውም አልመጣም ተብሎ የጥበቡ ጥግ በመጽሐፍ የተነገረለት አስተዋዩ ሰለሞን ምን አለ? የልብ መዘጋጀት ከሰው ነው አለ። የልብ መዘጋጀት ከሰው ነው፣ የአንደበት መልስ ግን የምላስ መልስ ግን ከእግዚአብሔር ዘንድ ነው አለ። ምሳሌ 16 ቁጥር 1 ላይ የምናገኘው ይሄንን ነው። በልባችን እናስባለን፣ በሰውነታችን እናመላልሳለን፣ አንደበታችን ላይ ግን ተሳክቶ ውጤታማ እንዲሆን የሚያደርገውን ቃል እንድናወጣ የሚያደርገን የእግዚአብሔር መንፈስ ነው። ምክንያቱም የንግግር ዋና ዓላማ ስሜታችንን ለመግለጥ ነው፣ እምነታችንን ለመግለጥ ነው፣ ማንነታችንን ለማስረዳት ነው፣ ከሰዎች ጋር ለመግባባት ነው፣ የምንሻውንም ነገር ለማግኘት ነው። ስለዚህ የምንናገረው ከውስጣችን በሚወጣው ቃል ከሌላው ሕያው ከሆነ ክቡር ፍጥረት ጋር ነው። ያ ክቡር ፍጥረት በምንናገረው ከልባችን ስሜት ጋር ከውስጣችን መሻት ጋር በቀላሉ እንዲስማማ የሚያደርገው የምንናገረው የበረታና ጠንካራ ከዚህ በፊትም እንዳነሳ ነው በጨው እንደተቀመመ በጸጋ ይሁን እንደሚለው የእግዚአብሔር ቃል በዛ መንፈስ ነው፣ በዛ ኃይል ነው ቃላችን ከውስጣችን መውጣት ያለበት። አለበለዚያ የምንናገረው ቃል ይሰብራል፣ የምንናገረው ቃል ይበትናል። በሕይወታችን ውስጥ የራሳችን ድርሻ አለ። ከኛ የሚጠበቃል፣ ካንተ የሚጠበቅ፣ ከኔ የሚጠበቅ፣ ካንቺ የሚጠበቅ፣ ከኔ የሚጠበቅ፣ ከሁላችን የሚጠበቅ ነገር አለ። ከእግዚአብሔር ደግሞ የምንጠብቀው ነገር አለ። ለዚህ ነው የልብ መዘጋጀት ከሰው ነው፣ የአንደበት መልስ ግን ከእግዚአብሔር ዘንድ ነው ይላል። የእኛን የራሳችን እንዘጋጃለን። ለምን? አዘጋጅቶናል። አስቀድሞ አዘጋጅቶናል፣ አስቀድሞ ሰርቶናል። ይሄ እኮ ከኮምፒውተር በላይ የሆነ ኮምፒውተር ነው። ይሄ ከሚመጡትም የሰለጠኑ የሰው ልጅ የቴክኖሎጂ ውጤቶች ናቸው ተብሎ ወደፊት ከሚመሰከርላቸውም በላይ የሆነ ማሽን ነው። ይሄ የሚያስገርም ማሽን አያችሁ። ይሄ ነው አሁን ይመጣሉ የሚባሉትንም ነገሮች የሚሰራ። ይሄ አይምሮ ነው፣ ይሄ ልብ ነው፣ ይሄ አይን ነው ወገኖች፣ ይሄ እጅ ነው የሚሰራው። ሌላ ፍጥረት ሊሰራ አይችልም። ስለዚህ ከሚሰሩት ነገሮች አስቀድሞ የተሰራ አስገራሚ ማንነት የኔና ያንተ፣ የኔና ያንቺ ማንነት ነው። ስለዚህ በዚህ ማንነታችን ላይ የኔና የእናንተ ድርሻ ምን እንደሆነ አስቀድመን ልናውቅ ያስፈልገናል። የእግዚአብሔር ደግሞ አለ፣ የእግዚአብሔር ድርሻ ያስፈልጋል። በሕይወታችን ላይ የእግዚአብሔር ጣልቃ ገብነት ያስፈልጋል። በእያንዳንዱ ነገራችን ወገኖቼ፣ እንኳን ንግግር አይደለም፣ እግዚአብሔር የሌለበት ሕይወት ከንቱና ባዶ ነው። ረብ የሌለው ፍሬ ቢስ ነው። ስለዚህ እግዚአብሔር ከንግግር ጀምሮ በእያንዳንዷ የሕይወት እርምጃችን ውስጥ የመለኮት እገዛ ያስፈልገናል። ይህንን የተረዳው ታላቁ ሰው የትዕግስት ሰው ኢዮብ በምዕራፍ 37 ቁጥር 19 ላይ ምን እንዳለ ታውቃላችሁ? እኛ ከጨለማው የተነሳ በስርዓት መናገር አንችልምና የምንናገረውን አንተ አስተምረናል፣ የምንናገረውን አንተ አስታውቀናል። ምሳሌ 37 ቁጥር 19 ላይ ከጨለማው የተነሳ በስርዓት መናገር አንችልምና። አያችሁ፣ ይሄ ጨለማ ዓለም፣ ይሄ የተበላሸ ዓለም ወገኖቼ ምን ያክል የሰውን ልጆች አኗኗር ብቻ አይደለም አነጋገራቸውን አበላሽቷል። መልካም ከውስጣቸው ሊወጣ የሚችል ልትተክልና ልትነቅል ልትሰራና ልትገነባ ልታፈራና ልታድን የተማረ አፍ ሰጥቻለሁ ብሎ እግዚአብሔር በቃሉ እንደተናገረ ያ የተሰጠንን ውብ የሆነ የንግግር ብቃታችንን ይሄ የጨለማው ዓለም ነጥቆናል። ለዚህ ነው ቅዱስ ኢዮብ ምን ብሎ የተናገረው? ከጨለማው የተነሳ በስርዓት መናገር። አያችሁ፣ በስርዓት ይህን ቃል ያዙልኝ፣ በስርዓት መናገር አንችልምና። ከምን የተነሳ? ከጨለማው የተነሳ በስርዓት መናገር አንችልምና አንተ የምንለውን ነገር አስታውቀናል። ወገኖቼ ሰው ራሱን ጨምሮ ፍጥረትን በአጠቃላይ በእርግማን ስር እንዲወድቅ ያደረገው በአፉ በልቶ በአፉም ተናግሮ በአፉ ከሰይጣን ጋር ተስማምቶ ነው። በዚህ ምክንያት ወገኖቼ እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ የክብር ክብር ይግባውና ወደዚህ ምድር መጥቶ ከካሰው ካሳ አንዱ አንደበት የበደለውን በደል ነው የከፈለው። ሔዋን በቃሏ አዳም በአንደበቱ ለበደለው ኢየሱስ ክርስቶስ ካሳ ከፍሏል። ምን አድርጎ ብላችሁ የምትሉኝ ከሆነ ያ የጠጣው መራራ አንጀትን የሚበጣጥስ መርዘኛው የሆነውን ሐሞት በመስቀል ላይ የጠጣው በአፉ የወሰደው አፍ ለበደለው በደል ካሳ እንዲሆን ነው። እጅ ለበደለው በደል እጁን ሰጥቷል ለችንካር። ዓይን ለበደለው በደል የአይሁድን ግርግርታ ተመልክቷል። ጆሮ ለበደለው በደል የአይሁድን ክፉ ስድብ ሰምቷል። ክብር ምስጋና ለስም አጠራሩ ይድረሰው። ወገኖቼ ንግግር እግዚአብሔር ኢየሱስ ክርስቶስም በምድር ላይ ዋጋ እንዲከፍል ያደረገው አንዱ የአዳም ክፉ ንግግርና ክፉ ስህተት በአንደበቱ የፈጠራቸውም በደሎች ናቸው። ለእነዚህ ዋጋ ተከፍለዋል።
ዛሬ ስለምንናገረው ነገር ዋጋ የማንከፍል ይመስለናል? ዛሬ ስለምንናገረው ነገር ነገ የማንጠየቅ ይመስለናል? በእያንዳንዱ ነገር ላይ ወገኖቼ አይደለም በሰማይ በምድር እንጠየቃለን። ስለምንናገረው ነገር ካንደበት ይሄን ስል የልብ ድፍረት አይኖራችሁ ለማለት አይደለም። የምታምኑትን እውነት አትናገሩ አይደለም። የምታውቁትን አታስረዱ ማለት አይደለም። ነገር ግን የምንፈልገውን ነገር ለመናገር የሰዎችን ሞራል መንካት የለብንም። የሰዎችን ስብዕና ዝቅ ማድረግ የለብንም። የድፍረት ቃል ካንደበታችን ሊወጣ አይገባ። የግድኮ ስሜታችንን ለማስረዳት ተቁመሳደብ የለብንም። ሰይጣናዊ ንግግሮች ከአፋችን ላይ ማውጣት የለበትም። ስሜታችንን አግባብ ባለው ከዚህ በፊት እንደተነጋገርነው ሊሰማን የሚችል ሊረዳን የሚችል አካል ካለ በትክክለኛ ከወርቅ ይልቅ በነጠረ በተፈተነ ንግግር ስሜታችንን መግለጥ የምንችል አድርጎ ነው እግዚአብሔር የሰራን። ስሜታችንን ለመግለጥ ግን ሰዎችን ማዋረድ የለብንም። የሰዎችን ክብር መንካት የለብንም። እንደፈለግን የምንናገር ከሆነ የማንፈልገውን እንሰማለን። ምክንያቱም ህይወት እኮ ነው። ህይወት ገደል ማሚቱ ነው። የምንናገረውን ነው መልሰን የምንሰማው። መልካምን ለመስማት መልካምን እናገር። ጠቢቡ ሰለሞን በንግግር ጉዳይ ላይ በርካታ ነገሮችን በጽሑፎች ውስጥ አስቀምጧል። ይገርማችኋል፣ ምሳሌ 15 ቁጥር 4 ላይ ፈዋሽ ምላስ የህይወት ዛፍ ነው አለ። እደግመዋለሁ፣ ፈዋሽ ምላስ የህይወት ዛፍ ነው አለ። ጠማማ ምላስ ግን ነፍስን ይሰብራል። ነፍስ በሰውነታችን ያለ የሚገርም ረቂቅ የሆነ ለዛው ከነፋስ ይልቅ የሚረቅ ነው ነፍስ። አያችሁ፣ ነፍስ ከነፋስ ይረቃል። ንግግር ከነፋስ የሚረቀውን ነፍሳችንን በውስጣችን የመስበር ጉልበት አለው። ነፍስን ይሰብራል አለ። ምን ያህል አደገኛ ነው! ምን ያህል ብርቱ ነው! ምን ያህልስ ተጠያቂ ነው! ለዚህ ነው መጽሐፍ ቅዱስ በምትናገሩት ነገር ነገ ትጠየቃላችሁ የሚለን። በተጨማሪ ምን ይላል? የለዘበች መልስ ቁጣን ታበርዳለች ይላል። ሻካራ ንግግር ግን ቁጣን ትቀሰቅሳለች አለ። በምሳሌ 15 ቁጥር 1 ላይ ይህንን ነው የምናገኘው። አስተውሉ ወገኖች፣ ሻካራ አለው። ለልብ የማይስማማ ለጆሮ የማይስማማ ለህሊና የማይስማማ የማይገነባ አፍራሽ የሆነውን ቃልና ንግግር ምን አለው ሰለሞን? ሻካራ አለ። ሻካራ ሰዎች እግዚአብሔር ሲረዳቸው እግዚአብሔር ሲያግዛቸው የለሰለሰ የጣፈጠ በጨው እንደተጠመመ የሆነ በጸጋ ያለ ቃል ይናገራሉ። ወገኖች እግዚአብሔር ለዚህ ይርዳን። አለበለዚያ እንደው ባልተናገረ እንደው ባላወራ እንደው በዚህ መሐከል ላይ ባልተገኘ የምንባል ነው የምንሆነው። ምክንያቱም ከውስጣችን የሚወጣው ሻካራ ነገር ነው። ሻካራ ይገባችኋል፣ ሻካራ ነው ይላል። የቀና ምላስ፣ የቀና አንደበት፣ የቀና ንግግር የህይወት ብርሃን ነው ይላል የእግዚአብሔር ቃል። ምክንያቱም በጎ ንግግር የጦርነት ሐሳብ ማስቀየረ፣ የወዳጅን ልብ መማረኪያ ነው። አንደበት በአደባባይ ሞገስ በንጉስም ፊት አክሊል ነው፣ ያስከብራል። ንግግር ውበት ነው። ንግግር ጌጥ ነው። ንግግር ልብስ ነው። ንግግር አክሊል ነው። ባለፈው እንደተነጋገር ነው ንግግር የማንነት መለኪያ ሚዛን ነው። ጠቢቡ ሰሎሞን በምዕራፍ 15 ቁጥር 4 ላይ ሲናገር ፈዋሽ ምላስ የህይወት ዛፍ ነው፣ ጠማማ መልስ ግን ነፍስን ይሰብራል አለ። ነፍስን ይሰብራል አለ። እግዚአብሔር ያሳያችሁ። ነፍስ ከነፋስ የምትረቅ በሰውነታችን የቱ ጋር እንደተቀመጠች የማናቅ የምትገርም ማንነት ናት ነፍስ። ንግግር ግን ያቺ የማትታየዋን አይን ያልተመለከታትን ማንነታችንን ቃልና አንደበት ክፉ ንግግር ይሰብራታል። በህይወታችን ላይ የመጡትን አደገኛ ፍርዶች እንኳን መመለስ ይችላል መልካም ንግግር ካለ። አንድ ታሪካዊ ምሳሌ ልንገራችሁ ወገኖቼ። ታሪካዊ ምሳሌነቱ በደንብ ያዙልኝ። ሁለት ሴቶች በእግዚአብሔር ፊት ተፈረደባቸው። አጥፍተዋልና በድለው ተገኝተዋልና ሁለቱንም ሴቶች ፈረደባቸው። ሂዱ ወደ እሳቱ አላቸው። ሁለቱንም ፈረደባቸው። በዚህን ጊዜ ሁለት የተለያዩ ነገሮች ከሁለቱም አካላት ታየ። ሂዱ ከተባሉት አንዷ በቀጥታ ወደ እሳቱ ትገሰግሳለች። ወደ እሳቱ በቃ ወደ ኋላም ሳትል ወደ ቀኝም ሳትል ዝም ብላ ትገሰግሳለች። አንደኛዋ ደግሞ እየሄደች መለስ እያለች ወደ ንጉሱ ወደ እግዚአብሔር ታያለች። መለስ እያለች ታያለች፣ መለስ እያለች ታያለች። የዚህን ጊዜ እግዚአብሔር ሁለቱንም ተመለከተና ሁለቱንም እንዲመለሱ አደረጋቸው ይላል። በፊቱ እንደገና አቁሞ ሁለቱንም ጠየቃቸው። አንቺ ለምንድን ነው ሂዱ ተብላችኋል፣ ግቡ ተብላችኋል፣ ትእዛዝ ተሰጥቷል፣ ለምንድን ነው መለስ ቀለስ እያልሽ የምትመለከችው አላት። አንቺስ ምንድን ነው ወደ እሳቱ ለመግባት እንደዛ ስትሮጭ የነበረው ብሎ እንደገና እግዚአብሔር ጠየቀ። ከሁለቱም የወጣው ቃል እንደዚህ የሚል ነበር። ያቺ ወደ ኋላዋ ዞር እያለች የምትመለከተዋ ሴት ምን አለች? ጌታ ሆይ እሳቱ የሚያስፈራ ነው፣ የምገባበትም አደገኛ ነው፣
እጅግ ስቃይ ነው ቸርነትን አቃለው ይቅርታን አውቃለውና እንደው ነይ ተመለሽ ትለኛለ ብዬ ካሁን ካሁን እየጠበቅኩ ነበር ዞር ዞር ይያልኩ የማይህ አለችው ሁለተኛውንም ጠየቃ አንቺስ ወደ እሳቱ በፍጥነት የምትሄጂው ምክንያቱ ምን ነበር አላት ጌታ ሆይ አንተ ወነተኛ ዳኛ ነህ አለች ካንተ ሌላ ማን ነው ውሳኔ ለኔ ሊሰጠኝ የሚችለው ካንተስ ሌላ እኔ ሊያድን የሚችል ማን ነው ካንተስ ሌላ በኔ ላይ ሊፈርድ የሚችል ማን ነው ይሄንን ተረድቻለሁ ስለዚህ ካንተ ሌላ ማንም እንደሌለ ስለማቅ ወስነህብኛል ውሳኔህን ተቀብያለሁ ስለዚህ ያለኝ እድል አንድና አንድ ብቻ ነው ያንተን ቃል አክብሮ ወደ እሳቱ መግባት አለችው እግዚአብሔር ያሳያችሁ በእነዚህ ሁለቱ ሰዎች መካከል ላይ ለንጉሱ የተነገረውን ቃል አስቡት የዚህን ጊዜ ንጉሱ መለስ ቀለስ ብዬ ሳይህ ብላ በተናገረችው ውስጡ ተነካ ወሳኝም ዳኛም አንተነ ብላ ባለችው ልቡ ተነካና ሁለቱንም ይቅርታ አደረገላቸው ይላል እግዚአብሔር የተመሰገነ ይሁን ምሳሌያዊና አስተማሪ ታሪክ ቢሆንም ለውስጣችን የሚሰጠን መልእክት አለ እንኳን ሰው እግዚአብሔር ከንግግራችን የተነሳ የሚፈርድልን አምላክ እንደሆነ ይሄንን ደግሞ በመስቀል ላይ ተመልክተናል በመስቀል ላይ አይተናል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የክብር ክብር ይግባውና በመስቀል ላይ ስለኔና ስለናንተ መከራን እየተቀበለ ባለበት ሰዓት ላይ በግራና በቀኝ የነበሩት ሁለት ወንበዴዎች ሲናገሩ የነበሩትን ቃል እናስታውሳለን በግራው በኩል የነበረው ምን ያለ ሲሳደብ እንደነበረ ምን ያለ ሲራግም እንደነበረ በቃል ሲያጠፋ በቃል ሲበድል ትላንት ከሰራ ወንጀል ሌላ ዛሬ በሚናገረው ቃል ሲበድል በቀኝ በኩል ያለው ይሄንን ሰማ አንተ ዛሬ እኔና አንተ በዚህ መስቀል ላይ ያለነው ከስራችንና ከበደላችን ከአመጻችን የተነሳ ነው ይሄ ሰው ግን ንጹህ ነው ምንም በደል የለበትም አለ የሚገርም ነው ስለራሳችን ኃጢያት ስለራሳችን ስተት ለናስብና ለነናገር ይገባናል እንጂ እሱ ግን ንጹህ ነው አለ ወዲያውኑ ዞር ብሎ ምን ባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ጌታ ሆይ አለው በቀኝ በኩል የቆመ በቀኝ በኩል የተሰቀለው ጌታ ሆይ በመንግስት በመጣን ጊዜ አስበኛል በጣም የሚገርም ነው እንደምታቆት በወንጀል በወንብድና የኖረ ሰው ነው በዛች ምነትና የንግግር ቃል እግዚአብሔር ኢየሱስ ክርስቶስ የሚገርም ፍርድ ሰጠው የሚገርም የፍቅር ቃል አስተላለፈለት በመስቀል ላይ ምን አለው ባለቀ ሰዓት በልቡ ያመነውና በአፉ የተናገረው ቃል የእግዚአብሔርን ልብ ስለነካ እግዚአብሔር ኢየሱስ ክርስቶስ ምን አለው ዛሬ ከኔ ጋር በገነት ትሆናለህ አለው በመስቀል ላይ አይደለም በመከራ አይደለም በእረፍት ቦታ ትሆናለህ አለው ወገኖች ይሄንን ቃል የተቀበለ ወንበዴ ተብሎ ሲጠራ የነበረው እርሱ ከአዳም ቀድሞ ከነ አብርሃም ቀድሞ ከደጋጎቹ ቀድሞ የገነትን በር ከፍቶ የገባው እሱ ነው የተበላሸ ታሪክን የጠፋች ነፍስን ወደ እረፍት የሚመልስ እንደሆነ አንደበት ልብ አይምሮ ሲስማሙ የሚመጡትን በረከቶች አያችሁ ወገኖቼ እግዚአብሔር ከኛ ጋር ይሁን ያዕቆብ በመልእክቱ በመራፍ 1 ቁጥር 26 ላይ እንዲህ ያለ ይናገራል አንደበቱን ሳይገታ ልቡን ይያሳተ እግዚአብሔርን አመልካለሁ የሚል ሰው ቢኖር አምልኮው ከንቱ ነው አለ በጣም በመድር ላይ የሚያሳዝን ሰው ቢኖር በደዌ ላይ የወደቀ በድህነት የተያዘ በተለያዩ በሽታዎች ውስጥ ያለ በፍርድና በእስር በወይን የተጣለ ሰው አይደለም አንደበቱ የተበላሸበት ሰው ነው የሚያሳዝን የልባችንን ሐሳብ ያንደበታችንን ቃል እግዚአብሔር ያስተካክልልን ወገኖቼ ለዛሬ ያዘጋጀሁት መልእክት ይሄን ይመስላል በሰማነው ቃል እግዚአብሔር ሁላችንን ይባርከን ወደ ክብር ወደ ህይወት ወደ እግዚአብሔር መንግስት የሚያመጣን የታረመ ማንነታችን ነውና እግዚአብሔር ማንነታችንን እንዲያርም ለሌሎች ማስተማሪያ ይሆናልና ይሄን ቪዲዮ ሼር እንድታደርጉ በአክብሮት እጠይቃለሁ ለድህረ ገጹም አዲስ የሆናችሁ ካላችሁ ሰብስክራይብ አድርጋችሁ ቤተሰቦችን ነው በየጊዜውም የምሰራው አጫጭር መንፈሳዊ ቪዲዮዎችና መልእክቶቼ እንዲደርሳችሁ የደውል መልእክቷን በመጫን ቤተሰቦችን ነው ጓደኛሞችን ነው እግዚአብሔር ከሁላችን ጋር ይሁን ከሁለት እና ሶስት ቀን በኋላ ደግሞ በሌላ ቪዲዮና በሌላ ሐሳብ እንገናኛለን ተባረኩ እግዚአብሔር ከእናንተ ጋር ይሁን ድንግል ከሁላችን ትሁንልን የመላእክቱ ጥበቃ አይለየን ሰላም ሁኑ ተባረኩ